ይወስዳል መንገድ ያመጣል መንገድ የሰባት መንገዶች ወግ አዳም ረታ። ሶስተኛዋ መንገድ ይቺ መንገድ ሁለተኛዋን አትሽርም። አንድ ሰው አሞራ መሆን ቢችል ወይም አውሮፕላን አብራሪ ቢሆንና ወደ ሰማይ ወጥቶም የመንደሬን የመንገድ ሥርዓት ቢቃኝ የሚያየው ማዕከሉን መሰየም የሚከብድ ጠመዝማዛ መጥረጊያ ያፈረሰው የሸረሪት ድር ነው። ተመልካች የሚገነዘበው ተደጋጋሚ ትዕይንት ከእያንዳንዱ ግቢ መውጫ ላይ የሚነሱትን ትናንሽ አቧራማ መንገዶች ነው። እነዚህ ትናንሾች እንደ መትን ተሰብስበው ትልቁን የአፈር መንገድ ይቀላቀሉታል። ከቤቴ ደጃፍ በተጥመዘመዘ ስልት ዋናው የሰፈሬ ኮረኮንች መንገድ የምታስገባ ርዝመቷ 400 ሜትር ያህል ስፋቷ 1 እርምጃ ያህል የሆነ በየጉድጓዶቿ ላይ ድቡልቡልና ሰታታ ድንጋዮች የተነጠፉባት የመጋቢዎች መጋቢ መንገድ አለች። ክረምት ክረምት መንገዷ ሁለት የተቆራኙ የባህሪ ለውጦች ታሳያለች። የመጀመሪያው መሃሉ ጭቃና የሚያዳልጥ ሲሆን ዳር ዳሩ ግን ጎፈሬያም ሳር ይሆናል። በጋ በጋ ሳሩ ይደርቅና እነዚህን ሁለቱን የሚለያቸው ነገር ቢኖር ልምድ ያቀናበረው ነሲበኛ የእርምጃ ባህላችን እየተመተመ የገነባው መረሬና ነጭ የተደባለቀበት የአፈር መቀነት ብቻ ይሆናል። በጠቅላላ 4 ኩርባዎች አሏት። የመጀመሪያዋ ኩርባ እነካሱ ቤት ስትደርስ የመንገድነት ህልውናዋ እንዳይጠፋ ወደ ግራ የታጠፈችዋ ናት። ሁለተኛዋ ኩርባ በጎርፍ የተሸረሸረ ዘባጣ ቦታ ስትደርስ ወደ ቀኝ የታጠፈችዋ ናት። ሶስተኛዋ የሰፈሩ ቆሻሻ መጣያ ቦታ ያለችው ሰፈረተኛው በአፍንጫው እየተመከረ የሰራት እንደ ደባ የምትሸት ገመምተኛ ቅንፍ ናት። አራተኛዋ ኩርባ ወጣት ናት። መሬቱ ተሸጦ ስለታጠረና እንደተለመደው መሄድ ስላልተቻለ ታፍኖ ላለመቅረት ሰፈርተኛው ማንንም ሳያማክር ቀላል አጭር አቅጣጫ ፈልጎ የፈጠራት ናት። ሌሎች ትናንሽ ኩርባዎች ቢኖሩም በተጓዥ ህሊና መጠምዘዝ፣ መታጠፍ የተባሉትን ቃላት ለመጠቀም የሚያደርሱ አይደሉም። መንገዷ በቤቶች አጥር ቢጋር እንደ ዘንጋዳ እንጀራ የተሰባበረው ጠፍጣፋውና ሰርባዳው የሰፈራችን መልክዓ ምድር ላይ እንደ ወፍራም ስፌት አርፋለች። ስም የላትም። ደራሲዋ ነጠላ ስም የለውም። ሁላችን የሰራናት የየራሳችን የግል ዕቅዶችና ትርምሶች ጭማቂ ናት። ማን ነው የሚነግረን? በሹክታም ይሁን በጩኸት እግሮቹ ትናንት ያረፉበትን ቦታ ኤግዚቢትም የሚያቀርብልን? ወፌ ቆመችን ጨርሼ ለተጓዥነት ስመረቅ የዓለምን ስፋት ለመጀመሪያ ጊዜ ያየሁባት መንገድ ናት። ብዙ ወዳጆችን እዚህ መንገድ ላይ አወቅኩ። ቤቴ ያልመጡ ብዙ የሰፈሬን ሰዎች በዓይንና በስም እዚህ አየው። እንደ ሳራና እንደ ቤዛዊት ያማሩ የዕድሜ ኩያዬን ልጃገረዶች እዚህ ተዋወቅኩ። አሰርገው ሰማይ በከዋክብት ወለምድርኒ አሰርዋ በጽጌያት። ሰማዩን በከዋክብት ሸፍነውታል፣ ምድርንም በአበቦች አሳምሯታል። ቅዱስ ያሬድ ለመከር ጊዜ የገጠመውና ያዜመው። እዚህ መንገድ ላይ ስሙ በከፍታ ወይ በለዘብታ ወይም በቅብብል ያልተጠራ የሰፈር ሰው የለም። ስም ካፊያ ቢሆን ያረጠበ ማን ነው? እዚያ በእጇቸውን የእግሮቼን ማኅተሞች ያለማቋረጥ እንደሚደመሰሱ ሁሉ ሌላ ጊዜ ስመለስ ላገኛቸው አልችልም። አንዳንዴ ተጠናቆ ያልደረቀ አሳቻ ቦታ ጭፍርር ያለ ሳር ስር በጢብኛ እግሬ ማኅተም ሳደርግ ተመልሼ ስፈልጋት ትጠፋብኛለች። ቦታው ሲጠፋኝ አላገኘዋትም እንጂ አልጠፋችም በሚል ራሴን አጽናናለሁ። ያተምኳትም የእግሬ ቅርጽ እንደ ተጠበሰ ሸክላ ሥራ ክረምትና በጋ የሆነ ሳር ስር ፈዛ የምትኖር ይመስለኛል።
ይችን መንገድ የሚቀዱ ጅረት ለመሆን የሚያሽቃብጡ በተለይ በክረምት ሁለት ትልልቅ ቦዮች አሉ። በእነዚህ ቦዮች ላይ ሁለት የእንጨት ድልድዮች ተዘርግተዋል። እነዚህን ድልድዮች የክረምት ውሃና ጭቃ እያበሰበሳቸው ወይም የተደገፉት ቦይ ግራና ቀኝ በውሃ እየተበላ ደጋግመው የመፍረስ ሱስ አለባቸው። ታዲያ ሌላ ክረምት ዞሮ ሲመጣ የሰፈሩ ዕድር አለቆች ነዋሪውን ጨቅጭቀው የድሮውን የመሰሉ የእንጨት አልጋዎች ከጨፈቃና ከአጣና ቦዮቹ ላይ ይዘረጋሉ። ይህንንም ድልድይ እንለዋለን። እነዚህ ድልድዮች ክረምት በዝናብ ረጥበው በጭቃ ስለሚያዳልጡ አንሸራቶት የሚወድቅ አንደኛውኑ ቦይ ውስጥ እንዳይገባ የአልጋው ዳርና ዳር የጨፈቃ ክፈፎች ይመቱባቸዋል። ስምዖን እኔን ሽኮኮ ማድረግ የሚጨርሰው እዚህ ነበር። ግራ ጣቱ ላይ የወርቂት አይነት ቀለበት ነበረው። ከትከሻው ላይ ተሳፍሬ ደጋግሜ የምሰማው የሚንዠቀዠቅ ነፋስ ወርቅዬና ስምዖንዬን ነበር። እንቅፋት መጥቶኝ ከአውራ ጣቴ ጥፍር ስር ያለው ለስላሳ ስጋ ተልጦ እየተብከነከምኩ ያለቀስኩት እዚህ መንገድ ላይ ነው። ለብይና ለቆርኪ ጨዋታ ሞርና ቀስት ሰርቼ እዚች መንገድ ላይ ተራኩቻለሁ። በምራቅ የረጠቡ መስታወቶች፣ በሰልፍ የተደረደሩ የደቃቃ ቆርቆሮ ችርችፎች እንዴት እንደሚያምሩ አወቅኩ። ለልደታ ልክ እንደ እናቶቻችን እኛም ልጆች የአባቶቻችንን ኪስ እንፈትሻለን። ሳራ ፐቲበር ቸሪያሊያ ብስኩት አባቷ ለደሞዝ ጊዜ የገዙላት ነበር። ማታ ላይ ከሥራ እንደገቡ የገዙላትን ብስኩት ይዛ ከቤት ትወጣለች። በር ላይ ቁማ የበላይነቷን ለማሳየት ትደረድረንና አንዳንድ ብስኩት ታድለናለች። ያችን ያገኘናትን በቀስታ ስንበላ ይጨልማል። የሰፈሬ ምሽት ብስኩት ይላል ብል ማን የሚፈርድብኝ? እኔና እሷ ብቻ ከቀረን ሌላ እንድትጨምርልኝና ይበቃል ያልቅብኛል ብላ እየዘለለች ቤቷ ትገባለች። በኋላም አድጌ ፔቲበር ብስኩቶች አሳድጄ ስገዛ ከሆዴ የጠፋውን ድሮ ሳራ ያበላችኝን የመንገድ ትዝታ ልተካ እንጂ ርቦኛ አይደለም ብል ማን ሐሰት ሊለኝ ነው? ቄሶችን እዚያ አየው። ባደፉ ብጫቂ ጨርቆች መስቀል ሸፍነው የያዙ አፋቸውን እንደተለጎሙ ሁሉ ጸሎታቸውን፣ እርግማናቸውን፣ ምርቃታቸውን በለዘብታ የሚያጉተመትሙ ከትምህርት ቤት የሚመለሱ አስተማሪዎችን አየው። ከቾክ አመድ ሊያጸዱ እጆቻቸውን በጭብጨባ አሁንም ሲያራግፉ በፀሐይ ኮታቸውን በአመልካች ጣታቸው ኩላብ ትከሻቸው ላይ አንጠልጥለው እየዘፈኑ የሚሄዱ ጎልማሶችን አየው። ጋሼ ሸገኔ ሙዚቃ ስለሚወድ ሁልጊዜ ካሴት ይገዛል። አዲስ ዘፈን እንደወጣ የምናውቀው ዋኖስ ከቤታቸው ውጭ በረንዳ ላይ ቴፕ አውጥታ ስታዘፍን ነው። እዚህ መንገድ ላይ ሙሉ ቀንን ሰምተናል፣ ጥላሁንን ሰምተናል፣ ሂሩትን አዳምጠናል፣ ጃርክ ጀርከናል፣ ቡጊያን ቦግቡገናል፣ ትዊስት ተውሰናል። እዚህ መንገድ ላይ የሐረር ሰንጋ ተጥሎ ቅርጫ ስጋ ተዘርግቶ ሕፃናት ተመልምለን በዛፍ ቅጠል ዝንቦችን እሺ ብለናል። እኛ ቆመን ጥሬ ስጋ ስናሸት እዛ ትላልቆች ምላስና ሰንበር በሚጥሚጣ ሲበሉ ከጉበቱ ስጧቸው እያሉ ግን አልሰጡንም። እዛ የተዘረገፈው ፈርስ ውስጥ ያለው ሳር የማን ነው? ከብቶ የላሰው ያሞሌ ደንደስ የማን ነበር? ዝገት ሰላጣ ያስመሰላት ባልተሳካ መልክ አክርማ ጥላ ስር የተደበቀች 10 ሳንቲም ያገኘሁት እዚህ መንገድ ዳር ነው። ሳንቲሟ ፊት ለፊት ያለው አንበሳና ከጀርባዋ የነበሩት ንጉሠ ነገሥት በዝገት ተልሰው ያለቁ። ንጉሠ ነገሥቱ ለምን በጎን ተነሱ? ሩቅ ሲያዩ ማንን ነበር የሚያዩት? ላጲሳቸው የሸበተ ተሰነጣጥቀው የዶሎዶሙ አደይ ቀለማቸው የረገፈ ደካማ መጻፊያ እርሳሶች እዚህ አግኝቻለሁ። ምን ጽፈው ነበር? ዋኖስን አባቷ ሸገኔ መጽሐፍ አንብቢ እያለ ከግቢ መውጣት ቢከለክላትም ስትዘፍን እንሰማታለን።
አዋሳ ላንጋኖ ለሽርሽር ሂጄ ያየሁሽ ስትል ካጥር ውጭ ቁመን አዋሳ ብለን ጠርተናታል። ዘፈኗን አቋርጣ እንደለመደችውና እንዳስለመደችን ትስቅና ያቋረጠችው ዘፈኗን ትቀጥላለች። ደንሴ ሳራ ከማንም የበለጠ ሽርኬ የሆነችው እዚህ መንገድ ላይ ነው። እግረኛ ያለሰለሰው መንገድ መሃል ገመድ ለብቻዋ እያዞረች ስትዘል ችሎታዋን አድንቄ የበለጠ የወደድኳት እዚህ ነው። የጥርሷ ወላቃ የሚያባብል ነበር። መጀመሪያ የሳምኳት እዚህ መንገድ ላይ ነው። ሩጬ ሂጄ ሳታስበው አፏን ስሜ ደንግጣ መንገድ መሃል እንደቆመች እፍረቴ እያባረረኝ እስክደክም የሸሸውበት በመውደድ የታመሙ የ10 ሰዎች ደቦል ስሜት ትንሽ ልቤ ውስጥ ተጎስጉሶ ነበር። በተገረበበ በር ፍርሃቴን አሸንፌ በመተፋፈር ስንተያዩአልን። ከቤቷ ራቅ ብዬ ቁሜ ጸጥታውን አየው። ከቤቷ ራቅ ብዬ እፍረት የነደለው ገጼ ላይ የፈገግታ እልበት ደፋው። አንጀቴ ውስጥ ፍም የመሰለ ጥያቄ ሲብላላ ነበር። ያኔ ከንፈሮቿ እንደ ጥጥ የለሰለሱ እንደነበሩ ከኔ ቀድሞ ማን አወቀ? አቶ አሰፋ ባለቤታቸውን እትዬ የውብዳርን እያሯሯጡ ሲደበድቡ ያየሁት እዚህ መንገድ ላይ ነው። ያቺ ቂጣም መሮጧ ነው፣ ካልቻለችበት አፏን አትይዝም ሲሏቸውም ሰማው። የእትዬ የውብዳር ቀሚስ በነፋስ ወደ ላይ ሲነሳ ድንኳን ያስንቅ ነበር። ታች ቦይ ውስጥ ነበርኩ። ሳር ውስጥ የጠፋብኝን ሸራኳ ስላወጣ ሳራ ለመጀመሪያ ጊዜ ስትሸና አየዋት። ሳራ ከመንገድ በኩል ቦዩ ጠርዝ ላይ ናት። ሮጣ መታ ቁጢጥ ብላ ከእግሮቿ መሃል የሚጤስ ውሃ 3 ጫማ ርቀት አሳልፋ ስትረጭ እኔን ቢስተኝም ውሃው በምጧ የተንደላቀቀ 10 ዓመት ያልሞላውን ልጅነቷን አየው። ብዙ ቀን ገረመኝ። ከለታት አንድ ቀን የጋሼ ደጋጎ ልጅ ፍስሐ እጁን ኪሱ ከቶ አይኖቹን ከድኖ የጥላሁን ገሰሰን ኮቱሜ እያፏጨ ቀጥ ብሎ ቁሞ አየነው። ከዛሬ ጀምሮ በአይኔ ማየት አቁሜያለሁ ብሎን አውቶቡስ ተሳፍሮ ወደ ከተማ መሃል ገባ። ሲኒማ አይቶ ሲመለስ እንዴት የአውቶቡስ ቁጥር አውቆ እንደተሳፈረ፣ እንዴት ትኬት ማስቆረጥ እንደቻለ፣ እንዴት ገብቶ ፊልም እንዳየ ስንጠይቀው ሁሉን ነገር በጭንቅላቴና በልቦናዬ ብቻ ነው የምሰራው አለን። ፍስሐ ቢጯል ነው። ሲመሽ የሰፈር ሴቶች ግራና ቀኝ እያወሩ ትናንሽ ድንኳኖች መስለው ግብረ ውሃ ሊወጡ በሰልፍ የሚሄዱበት መንገድ ይሄ ነው። ጫጩት ማብቀል የጀመረ እንቁላል ፈርጦ ያየሁት እዚህ መንገድ ነው። ቁሜ ለምን እንደፈረጠ ራሴን ስጠይቅ የሚሄድበት ትንቢት ትዝ አላለኝም። ልጅ ይታየዋል ቢባልም በጣም ተራ ልጅ ነበርኩ። ደም የተነከረ ጉንዳን የወረረው ቢላ ያየሁት እዚህ መንገድ ላይ ነው። እንትና ማን ነው ስሙ ጠፋኝ፣ ደሙ የሱ ነው ሲለኝ ነበር። አላምነውምና ለሐሳዌ እውሩ ለፍስሐ ቢጩ ብናሳየው የሟርት ቢላ ነው ብሎ መንገድ ዳር ወዳለ በጋ ያልመጠጠው አረንጓዴ ኩሬ ውስጥ ወረወረው። ሟርት ምን ማለት እንደሆነ ያን ያልገባኝም። ደንቆሮነቴን ያወቅኩበት መንገድ ነው። ቤዛዊት ቤት ግቢ የዝንጀሮ ቆለጥ ነበር። በፀሐያማ የበጋ ቀናት በምቾቱ ተስቦ ከአጥር ውጭ የተንሸረገገውን ወይናማ ፍሬውን እየዘለልኩ በጥሼ የለበሰውን አቧራ ሳላጸዳ በልቻለሁ። አበባዎቹን ካማሩበት አውልቄ ወለላቸውን መጥምጫለሁ። አባቷ ችግኙ ከአንኮበር የመጣ ነው ሲሉ ሰምቻለሁ። አንኮበር የት ነው? እግር አለው ቦታው? እግር አለው ችግኙ? የፈራውን ሕፃን አባቱ ደጃፋቸው ቁመው ሰገራውን ሲያስጥሉት በጨለማ ከቤቱ መራቅ ፈርቶ መንገዱ ዳር ተጸዳድቶ ሲነጋ መሃሏ ላይ ነጭ ድንጋይ የወደቀባት ጥቁር የአይነ ምድር ኩይሳ ያየሁት እዚህ ነው። ይሄ አንድ የሰፈሬ መልክዓ ምድር ነው፣ በካርታ ያልተቀለመ። የተከራየ ብስክሌት እየጋለብኩ ቁጥር ስፍር የሌለው ጊዜ ወድቅ ያለው
ቁስሌም ውስጥ የሰፈር አቧራ ተቸንክሯል። የመዳፎቼን የቆዳ ግፋፊዎች እየየ እያልኩ አንስቻለሁ። የቁስሌ ቅመሙ ረቂቅና ጥልቅ ነበር። ቡናማው ሰቀቀኔ፣ ቀያቴው ሳቄ ነበር። ሳምባችን እስኪችል እዚህ ሮጥን። ከሱቅ ሱቅ፣ ከስልክ እንጨት ስልክ እንጨት፣ ከጎል ጎል። ከቅንድባችንና ከግንባራችን የወረደውን ላብና ከመሬት ያረገውን አፈር በብሌኖቻችን ጠጥተናል። የዓይኖቻችን ጥቁረት እንደ መረሬ ነበር። የጣቶቻችን ጥፍሮች በጉድፍ ሞልተው እቤታችን ገብተን በራሳችን ሳናፍር ወላጆቻችንን ሳንፈራ ሳንታጠብ እንበላለን። አንጀታችን ውስጥ ያች መንገድ አለች። የጡንቻዎቻችን ሥጋ፣ የደማችን ቀለም እንደዚያ መንገድ አፈር ጥቁርና ቀይ ነው። አጥንቶቻችን እንደዚያ መንገድ ድንጋዮች ጠንካራ ነበሩ። ለሁለት ተገምሳ ዘይት የፈሰሰባት ስኳር የተነሰነሰባት ነጭ ዳቦ ከኑረዲን ሱቅ ገዝቼ ከመንገደኛ ተች ዓይኖች ሸሽቼ አረም ያጠረው ግድግዳ ተደግፌ የኑግላብ በጣቶቼ መሃል እየወረደ የበላሁት እዚህ ነው። እዚህ መንገድ ላይ ተጣልተናል። ትንንሽ ጥል፣ ትንንሽ ግጭት፣ ትንሽ ያማረረን፣ በእርግማን ያስደነገጠን። እዚህ መንገድ ላይ የእንትና አባት ብዙ ባልተረዳሁት ምክንያት ወገቤ ላይ በከዘራ መተውኛል። አስቤ ነበር ለምን ወዳጆቼ በእድፍ የወፈሩ አሮጌ ቁምጣዎቻቸው እስኪረግፉ በዚህ ስቀውብኛል። የምለውጠው ነገር ስለሌለ አብሬያቸው ተንተክትኬያለሁ። እዚህችው መንገድ ላይ አንዱ አዛውንት ባልገባኝ ምክንያት ትከሻዬን ይዞ ከሌላ አዛውንት ጋር ስለ ትዬ አስካለ ቁመው አውርተዋል። እዚች መንገድ ላይ አንዱ ጨዋ ሌላውም ዱርዬ አድርገው መድበውኛል። ምክንያቱ አልተነገረኝም። የጭቅጭቅ አሁ በስሜታችን ደም ስር በጆሮአችንም እንደ ድምፅ አመልማሎ ከዚች መንገድ ላይ ተጋብቶብን ነበር። እዚች መንገድ ላይ ከቤተሰብና ከአዛውንት ጋር ሴራ መተን ስንቷን ጨዋ ልጃገረድ መጥፎ ስም ሰተናታል። ስንቱንስ ተባይ ጨዋ ብለናል። እዚህ መንገድ ላይ ያልተፏጨባት ልጃገረድ አለች። ትንሽ ያማረች፣ ኮረዳነቷ ደረቷ ላይ የተነበበ ደብተሯን ለኩሸት ተነጥቃ የውሸት ይሁን የእውነት የማይለይ ለቅሶ ያላለቀሰች። በሁኔታቸው ስቀናል። በጎረምሳ ቃል እየተበሻሸቅን የ16 ዓመት ሸንጎበቶቻችን የአቧራ ሶሞሊኖ ሰብስበው የዚያች ሰፈር አድማስ እንደ ድንኳን እስኪውለበለብ ተገፋፍተን የለ ትከሻ ለትከሻ ገጥመን ስንጓዝ በዚች መንገድ ላይ ነው የኑረዲንን እህት መሪማን ግድግዳው የፈረሰ ማድቤቷ ውስጥ ገላዋን ስትታጠብ ከዚህ መንገድ ዳር ተሸውኬን ያየዋት። እንደ ደረሰ ብርቱካን ቢጫ ነበረች። መሪማ ብዙ የሚያማምሩ ነገሮች ነበሯት። የተቆሉ የቡና ፍሬ የመሰሉ ዓይኖች፣ ነፋስ የሚያንቆለጳጵሰው ጸጉር፣ ሁለቱም መዳፎቿ ላይ የእንሶስላ ሐረጎች። አባቷ ጠዋት ማታ የሚያወሩት ስለ ጀጎል ነው። እሷን ማጫወት ፈራ ነበር። ዝምታዋ ያስፈራኝ ነበር። መንገዱ ባይኖር ሱቁ አለ፣ ሱቁ ባይኖር ኑረዲን አለ፣ ኑረዲን ባይኖር መሪማ አለች። መሪማ ባትኖር እንዴት ነበር ጀጎልን የማልመው? የሐረርንስ መልካም ቀለም እሷን ለማየት በቀን 10 ጊዜ ከረሜላ ለመግዛት ተመላልሻለሁ። ሲነጋ ጀምሮ መሪማ ስታየው የምትውለው የታደለው መንገድ ይሄ ነው። ከነዚያ በስሱ የተቆሉ ቡናዎች ከመሰሉ ዓይኖቿ ስር እጆቻችንን ሱሪ ኪሶቻችን ከተን እንዳላፊ አግዳሚ ውልብ ብለን ከመሪማ ፈገግታ ቀላውጠናል። ስንቴ እኔ ልብ ሳልለው አይታኝሆን? በዚህ ስንቴ ተጽናንቼ ነበር። የበለጠ የሚያውቃት ማን ነው በተባለ የልጅነት ፉክክር ራቁቷን እንዳየዋት ሚስጥሬን አውጥቼ ተናግሬ ወሬውን አኝቶ ገላዋን ስትታጠብ አጮልቄ ያየሁበት ቀዳዳ በሳምንቱ ተጋርዶ በእፍረቴ ስንቴ ዓይኖቿን ላለማየት በጠመዝማዛ ጎዳና ተሽሎክልኬ ያለው። የሚስጥርን መሰረታዊነት የተማርኩት እዚህ ነው።
ከሱቋና ከቤቷ የሚወጣው ጣፋጭ የቅመም ጠረን በዚህ መንገድ ሲያልፍ ያልሸተተው አለ ወይ? ስኳር ሊገዛ ሱቋ ግንባር ቆሞ አፉን በጉሙ ሞልቶ ያልሄደ? በዚህ መንገድ ላይ ባለ ብልጭልጭ ነጠላዋን ተከናንባ ስትሄድ ልቡ ያልተረበሸ የተክልያ ማኝ አለ። ፍልሰታ እየጦምኩ በህልሜ ስተኛት በፀጉሯ ሙሉ የዚች መንገድ አቧራ ነበር። እንትና ለሳራ ደብዳቤ ጽፎ ጠፍቶበት በእንትና ተገኝቶ የሰፈር ጩጬ እስኪሰማ የተነበበው እዚህ ነው። ኩላሊቴ በቅናት እንደ ቅንቡርስ ተነቃነቀ። ገጼን በመስታወት እንደ ወይዘሮ 10 ጊዜ አየው። በየጎዳናው በየግድግዳው ወረቀት ስበትን ስለጥፍ የመሪማን ሱቅ ግድግዳ አልነካሁም። ሊነካ የቃጣውን አብሮ አደጌን ቀልቃላ ግራኝ የተቆጣውት እዚች ያደግኩባት መንገድ ላይ ነው። ከሆዴ አባውን ብቅል ያወጣዋል፣ ወደ ሆዴ አባውን ንቃት ያወጣዋል የተሸጋገርኩት እዚች መንገድ ጠርዝ ያለች አንዲት አልባሌ ሱቅ ጀርባ ለጥናት ክበብ ተጎዝጉዤ ነው። የፓምፍሌት ደካማ እውቀት ከቅራሪ የቀጠነ እዚህ ነው በጣቶቼ ጠቅሼ የጠባሁት። ካስተማርናችሁ አትጨምሩ አትቀንሱ የተባል ነው። ወረቀት ቀይ ቀብቼ ለላባደሩ የጮህኩ እዚች ቤት መከዳ ላይ ነው። ሳራ ባንዳ ናት የተባልኩት። ሳራም ከሃዲ ነው እንደምትለኝ የሰማሁት። በድቅድቅ ሌሊት አምባገነን ፋሽስታዊ የምርጥ መኮንኖች መንግሥት ለመጣል የኤሌክትሪክ ሽቦዎች ላይ ተቃውሞዬን ሰቅያለሁ። በየቀዳዳው አብራኝ ስላልሆነች የወዳጄን የሳራን ስም አጥፍቻለሁ። ስሟን ለበላይ የባንዳ ሸርሙጣ ብዬ አስተላልፌያለሁ። አብሬያቸው ያደግኩት ሁሉ ካሱን ጨምሮ የተቀጪ ስም ዝርዝራቸውን አንብቤያለሁ። አብሮ ማደግን ፉርሽ አደረግናት። በልጅነቴ በሰበሰብኩት ዕውቀትና መታመን ገበና በማወቄ ሳራን አስገድያለሁ። ካሱን ሰቅየዋለሁ። ፍቅር መደባዊ ነው አልኩ። እኔ እዚህ ማዶ ሌላው እዚያ ማዶ አለቱ ፍቅራችን ሟሟ እንደ በረዶ። ከዚያች ከመሪማ ሱቅ ፊት ለፊት በሚያቃጥል የግንቦት ፀሐይ ስር በዚያ የመገንቢያ ወራት መልከ መልካሟ ሳራ ጥይት በቅንጧ ገብቶ እንደ ቀልድ ወድቃ አየኋት። መረሬው በደሟ ስለት ተቀዶ ነበር። አንጀቴ ውስጥ ግን ከእጇ የበላሁት እንጀራ፣ በሳምባዎቼ የማኩት ጠረኗ፣ ፊቴ ላይ የፊቷ ንኪት፣ ከንፈሮቼ ላይ የልጅነቷ ከንፈሮች ነበሩ። ዲሲፕሊኔ አይረን ነውና በዚች ጎዳና ላይ ዘነጋዋት። በአንጎሌ ባህር የሚዋኙት የማላውቃቸው መመሪያዎች ነበሩ። የሻሪ ሕጌን ተምሬ የረሳሁትም እዚህ ነው። ሳራ የሲሚንቶ ቤት አስገብታ ስላስገደልኳት በበቀል ውስጥ እግሮቼን በሽቦ መታቻቸው። የምኒልክ ወስናቸውን እሸት እያፏጨው በተንጎራደድኩበት ጎዳና በወፌ ላላ አለቀስኩ። እየዬ እንደ ተዘነታተረ ያደፈ አንሶላ እዚች ሰፈሬ ጎዳና ላይ ወድቋል። እዚች መንገድ ላይ ለደጃዝማች ተሰማ ሰግደናል። አብዮት ጠባቂ ስናይ መንገድ አጥፈናል። በዲሞት ፈር ተመተናል። በኮልት ጥለናል። በዚች መንገድ አቧራ፣ በዚች መንገድ አፈር ላይ ሁሉ ያቅሙን የራሱን ኃላፊ የራሱን ዛሬ የራሱን ትንቢት ጭሯል። መንጎል መዘን እዚያ ዋልካ ውስጥ ነክረን ብራና ላይ ብንቸከችክ ድጓችን አይሆንም። አራተኛው መንገድ። ይሄ መንገድ በምንም ሶስተኛዋን አይሽርም። ይሄ ጎዳና ከፊል ኮረኮንች ከፊል አስፋልት ሲሆን የኮረኮንቹ ርዝመት በግምት 2 ኪሎ ሜትር ይሆናል። እንደ ደጋን ይቀነፍና ወደ ከተማው እምብርት ከሚወስደው ዋና የአስፋልት መንገድ ጋር እያፈረ ይገናኛል። በመንገዱ ጠርዝ ግራና ቀኝ ብዙ ሱቆችና መጠጥ ቤቶች አሉ። አስፋልቷ እንድትሰራ የተደረገው በደጃዝማች ተሰማ ትእዛዝ ነው ይባላል። ደጃዝማችን በአይኔ አይቻቸው አላውቅም። ክረምት ዝናብ ሲያፈርሳት፣ በጋ ደግሞ የማዘጋጃ ቤት ጠጋኞች ይመጡና እንደ ሱሪ ትጣፋለች። ያኔ በዚህ በሬንጅ አቀረኑን እኮ ይባላል።
ብዙ መኪናዎች አይመላለሱባትም። የአፈር መንገዱ በሰውና በተፈጥሮ ወንፈል የተፈጠረ ነው። ከዋናው አስፋልት መንገድ ከጠቅላይ ግዛቶች በሚመጡ ዚታዎች በሚያዩን በማናያቸው መሰስ እያሉ በሚሄዱ የቤት መኪናዎች ሲወጡ በመገረም ቁመን እያየን ከየት አመጡት እያልን የሚሰሩት የጠፋቸው እጆቻችን በግብታዊ ንቅናቄ ብብቶቻችንን እያከኩ ማረፊያ ከተባለው ደናም ጉብታ ክረምቱ አፈር ሸርሽሮ እዚያ አምጥቶ በደፋው ከማናውቀው አቅጣጫ ነፋስ እየነዳ ባመጣው ጸጉሩ በቁጣው ቁሞ ከሚጮህ የውሻ ጀርባ ላይ ከዚያ ከዶሮ እርባታው ቅንቅኑን ያለማቋረጥ ከሚነሰንስ በራሪ ከወዲያም ከከብት እርባታው ከፈራረሰ ኩበት ላይ በሚያብረቀርቁ ዝንቦች እየተረበሸ ከሚመጣው ከዚያች መንገድ ዳር ካለች ትንሽ ደን ሲመሽ ሲቸግርና ሲያንቀዠቅዥ ተጓዥና ሰፈረተኛ ድንጋይ ወይ ወረቀት ወይ ሰላማዊ ቅጠል በብብቱ ሸሽጎ ለተፈጥሮ ኃይል እጁን ሰጥቶ ሐፍረቱን ጥሎ ከሚቀመጥባት ከዚያም የአበባ እርሻ ከሱፍ አበቦች ላይ ከጽጌረዳና ከማርጋሬታዎች ላይ ንብ ከተገላበጠበት አቧራ ይሄ ጠርዝም ነው የሰፈራችን ጠባብ የመተዋወቅ የአብረን በልተን የአብረን ጠጥተን የመያያዝ መረቡ አደጋ ላይ የሚወድቀው ከዚች ጠርዝ ጀምሮ ነው። አብሮ አደጋችንን የሚያስከነዳ አዲስ የሩቅ ጓደኛ የምንተዋወቀው እዚህ ነው። መራራቅ የምንጀምረው የመራራቅ ስልጠና የምንጀምረው እዚህ ነው። በስተግራ ትልቅ ጉባ አለ፣ ማረፊያ የተባለ እሁድ እሁድ እዚያ ላይ ቤተሰብና ሕፃናት ወጥተው ይጫወታሉ፣ አየርና ሳር ይበላሉ። የጉብታው ጫፍ ላይ ዋርካ አለ። ዋርካዋ ክረምትና በጋ አረንጓዴ እንደነበረች አስታውሳለሁ። አንዳንዴ የማን እንደሆኑ የማናውቃቸው ወርቅማ ጸጉር ያላቸው በጎች እንደ ሽምብራ ይፈሱበት ነበር። ጦስኛ ጣፈጠው በአታቸው ማማሩ። አበበ ተሰማ ምን አለው? ሰዎች እሷ ስር ተደርድረው የዓለምን መጨረሻ የሚጠብቁ ይመስሉ ነበር። ከታቹኜ እነኚህን ሳያቸው የሚነቃነቅ አፋቸው በጸሎት የሚተክዝ ይመስላል። ከከተማ መሃል የሚመጡና ወደ መሃል ከተማ የሚገቡ ታክሲ ተሳፋሪዎች እዚያ ግራር ሰፈር አውርደኝ ማለት ልማዳቸው ነው። ግራር ሰፈር ሲባል እጠላ ነበር። ዋርካ አይደለ? የቀትር ፀሐይ አዳክሞን ዳገቱን እየተጎተትን ወጥተን ጫማዎቻችንን እግሮቻችን በአቧራ እንደተሸፈኑ ጥላዋ ስር እናናውዛለን። ታች የሚያልፍ ሰው ላይ ትንሽ ልጅነታችንን በቁጥቋጦ ከልለን ድንጋይና ኳስ ወርውረናል። የሚወረውር ይወርውርባችሁ፣ ወርዋሪ ይላክባችሁ፣ ስራ ፈት የሥራ ፈት ሽንት ጨዋታ ጠፋ ያልተረገማለ። ከሌላ ሰፈር ልጆች ጋር ግራሬ ብለው ስለጠሩን ተጎሳስመናል። ያልቆሰላለ የበቀልንበትን አፍረንበታል። ከኛ ያማረ ችግኝ ማን ነበር? እዚህ መንገድ ዳር ያለችው ዋርካ ላይ ታላቅ ቧሄ ቁራ የታየበት ጊዜ ነበር። ሟርት ነው ተብሎ ሰፈርተኛውን እንቅልፍ የነሳ እንደሚሉን የክንፉ ላባዎች ስለት ያላቸው ቢላዎች ነበሩ። እንዳሉን በሰማይ ዝቅ ብሎ ሲበር ከዓይኖቹ ጭስ ይወጣል። በጨለማ ሲበር የሚታየው ፍም ነው። እንደነገሩን ዘፈኑ ለቅሶ ይመስላል። ሌሊት በ12 ሰዓት ከዋርካዋ ላይ ተነስቶ ወደሚሄድበት ይሄዳል። እንደተረኩልን ማታ ከሌሊቱ 6 ሰዓት ሲሆን ወደ ዋርካዋ ይመጣል። የማንንም ተረት አልፈራንም። በቀትር ያጠላ ስሩ ጨፍረናል። እንዲሁም ሌላ የግንቦት አድባርን ንፍሮ እዚህ በጥጋብ ረጭተናል። ማን ሰማ ከሳራ ጋር በልጅነታችን የቅርብና የርቀት ጂኦግራፊ ጠፍቶን ወይ በፍቅር ትራኮማ ተመርዘን የሚንቀጠቀጡ እጆቼ ጭኖቿ መሃል አርፈው በአውደ ዓመት አየር መሃል የሚያስገርም መረቅ እንደ ኦክሲጅን እየሳብን መሳም ባለም መዳፋችን ፊታችንን እየተነካካን በመውደድ ያወራነውን ለእንቁጣጣሽ ሰካራም ጠጅ ቤት በድንጋይ ሲፈነክት ገንዘቡን ጠጣበት እንጂ መች ዘረፈው። ደረታቸውን የተመቱ መንገደኛ ወይዘሮ
አየር አጥሯቸው ውሃ ሲደፋባቸው ሕይወታቸውም ስታልፍ ያየሁት እዚህ ነው። ትርጉሙ ግን አልገባኝም። መለየትና መለያየት አልገባኝም። ላይመለሱ መሄድ አልገባኝም። የሴትዮዋ መልክ ስር የሰደደ ሽብር መምሰሉን አየው። ከዚያ ቆዳ ስር ሰው እንደነበር አልገባኝም። ሞት ንጹሕ ይመስለኝ ነበር። የደበበን የሚያበራ ሉጫ ጸጉር ልብ ሳይል ከጀርባው ሂደን ምራቃችንን የቀባንበት እዚህ ነው። በዞማው ቀንተን ተስቆልን ነበር፣ ስቀንም ነበር። ከጎረቤት ጎረምሳ መዳራት ያፈረች ያሳደግናት ያጫወትናት ልጃገረድ የመድረሷን ወሬ ለመደበቅ ወደ ሌላ ሰፈር የተሻገረችው በጸጉረ ልውጥም የተሸኘችው እዚህ ነው። እኛ ፊት ተሽኮርምማ እዛ ሰፈር ላሉ እግር እንደምታነሳ የሰማ ነው እዚህ ነው። ከኛ ሳምልጣ ስንቷ ዲቃላ ይዛ መጣች። ሽል በማስወረድ ራሷን ሰበረች። ውድድሬ የሰፋው እዚህ ነው። በሌሎች መንገዶች ላይ ያጠናነውን በወሬ የተተከለ ደብዛዛ ሐሳብ ያከረር ነው እዚህ ነው። ሳራ የጥላውን ገሰሰን ዘፈን ኩሉን ማንኩሏታል እየዘፈነች ጭኖቿ ትራሶች የነበሩ ደፋር እጄ ቀሚሷን ሲያነሳ እየተሽኮረመመች ገለል ብላ ችቦ አይሞላም ወገቧ ማርሸት ነው ቀለቧ እየዘፈነች ከግቤ ወጣች። ትንሿ አልጋዬ ላይ ተጋድሜ ተቀምጣበት የነበረው የሞቀ ጨርቅ ላይ ጉንጬን አሳርፌ ዘፈኑን ቤቷ ገብታ ስትጨርስ ሰማዋት። ብያታለው ብዙ ሳንከርም እንዳልወደድኳት ሁሉ ጠጡ ጢጣ ከሌላ ሊጠጋት ከፈራ ጋር አድሜ ጠጡ ጢጣ ሳርዬ በትሩ ትንሽ ሸርሙጣ የአገሬን ድምፅ የለሹን የምቀኝነት ፍልስፍና የጠልፎ መጣልንም ስነ ተረት የተማርኩት እዚህ ነው። ትርጉሙን እንዳወቀችው ሁሉ ሳራ ፊቷን በክንዶቿ ጋርዳ ብትንሰቀሰቅ አንጀቴ እንዲህ አለ። ዮሴፍን የተዋወቅኩት እዚህ ጠርዝ ነው። ጸጉሩን ማበጠር የማይወድ በሞጥሟጣ አፉ ሲጋራ የሚያትጎለጉል ካርድ ጨዋታ የሚወድ በሴኮና በኮንከር ሻይ ቤት ውስጥ እየተሟገትን ከአባቴ ገንዘብ ወስጄ የማተርፍበት ከዜሮ ትርፉም ለሲጋራ ትርፉም የአባልነት መዋጮ ዮሴፍ አንደበቱ የሚጠመጥም የተጨቆነው ሕዝብ ነፃ ካልወጣ የታሪክ ኃላፊነትን አልተወጣም ያለኝ የምሰራው ቁም ነገር ስላልነበረ እሺ ያልኩት እዚህ ጠርዝ ላይ ነው። በዱለታ ሰፈሬን ማርክሲስት ላደርጋት የተነሳሁት ያሞገሰኝን ዲሞክራት የጠላኝን ባንዳ ያልኩት የጋሻ ሰፋ ሚስት የውብዳር ጠጅ ባሰከረው አንድ ጠብደል በድንጋይ የተመቱት እዚህ ነው። ለምን መታሃት ሲሉት ቂጧን ለምን ከሚስቴ ቂጥ ተለቀ አላቸው። ጋሻ ሰፋ ረገሙት። ቄጢንሳህ ይህም ተረት እዚህ ነበር። የሙናና የዋኖስ አባት ሸገኔ የቀበሌያችን ሊቀመንበር ሆነው ነበር። አላመች ቢለን በአጥር አሻግረን አርፎ እንዲቀመጥ አለበለዚያ ሕዝባዊ እርምጃ እንደምንወስድበት ማስጠንቀቂያ ወረወርንላቸው። በመንገድ ሲሄዱ እንደማያውቁኝ ፍርሃታቸውን ጎልማሳ ገጻቸው ላይ አነበብኩ። በ16 ዓመቴ የ45 ዓመቱ ሰው ፍርሃት አሳቀኝ። እዚህ መንገድ ዳር ቤዛዊት ከአንድ የቤት መኪና ስትወርድ አየናት። የጫናትና ያወረዳት ማን እንደሆነ ከማወቃችን በፊት ጠመድናት። በቅናት የደርግ አባል እንደሆነ ካወቅነው በኋላ ጠመድናት። በፖለቲካ ግን የቱ ነበር ልክ? መልሱን በየልባችን ይዘን ባፋችን ከፖለቲካ ተጣብቀን ደቃቆች ብንሆንም ግብዝነት ማን ከለከለን? ድምፃችን የጠራ ቢሆንም የአፋችንን ጉድፍ ማናየ? ከሳራ ጋር በጨለማ ሰው ሳያይ እዚያ ሽርኬ ሆቴል ያልተቀየረ አንሶላ ላይ ተጋድመን አብሮኛ ያደገ ገላዋ ውስጥ ገላዬ ተቸንክሮ አልኳት። መራራ የትግል ወቅት ውስጥ እየገባን ነው። ፋሽስቶች ወድቀው ህዝባዊ መንግስት እንዲቋቋም እንታገል።
ከአፏ ጥልቀት ቀድሞ ኩሉን ማንኩሏታል ከሚወጣበት ሂሩት በቀለ ከተቀመጠችበት ከዚያ ስፍራ በረዶ ገነፈለ። ሙጥኝ የያዘች ስጋዋ ረገበ። ያበጡ ጡቶቿ ተነፈሱ። እኔ ለሷ፣ እሷ ለእኔ ለግላጋ የቸኮሉ ምላሶች ኮስታራ ቃሪያ ሆን። በልቤ ውደም ያልኩ የምወዳት ከጎኔ ተቦጭቃ እንደቀረች አውቄ ከአልቤርጎ በዝላይ ስወጣ በመራቄ የተረጋጋሁት በመፈክሬም የተደሰትኩት ዳርማር ጫማዎቼ ስር የዚህ መንገድ አሸዋዎች በግዴለሽነት ሲንፏቀቁ ነው። አንድ ጠዋት ሁለት ወጣቶች ብርሃንና ለገሰ ደረታቸውን በጥይት ተመተው አናርኮን እናጠፋለን የሚል መፈክር ስር የተጋደሙት እዚህ መንገድ ዳር ላይ ነው። ጸልዩ በእንተ ለኖሙ ተወልደው ያደጉበት አቧራ የጆሮዎቻቸውን ቆሬ እንደ አየር ሞልቶት ገጻቸው መስመሮች ውስጥ የተጫወቱበት አፈር እንደ ወርቅ ዱቄት እየፈሰሰ ለገሰ አስገራሚ ኳስ ተጫዋች በመሆኑ ወደ ላይ የጠለዛት ኳስ የምትመለሰው ከ2 ደቂቃ በኋላ ነበር። ስትመለስም ከፍቅሩ ብዛት የተነሳ አፉን ከፍቶ ይውጣታል። ብርሃን አንደበተ ርቱዕ ነበር። ምላሱ ላይ ሁሉ ነገር አምሮ የሚወጣ ቁሞ ሲያወራን ቃሉን ለመሰብሰብ እግሮቹ ስር ዶጮ ደቅነናል። አስፋልቱ መውጫ ላይ ከአውቶቡሱ መናኸሪያ አጠገብ የበላይ ጅቦ ፓስቲ ቤት አለ። በላይ ጅቦ በእግሩ ላቦካው ሊጥ የተንገበገበ ዱቤ የማይወጣው ልጁ ደግሞ ጌታቸው ሌባው በፓስቴ ዘይት የደነደነ ጎርምሰን ስድባችንን ረስተን እስኳድ ያደረግነው በጨካኝ ደደብነቱ የረካ መንግስት ከአባቱ ቤት አውጥቶ ግራሩ ስር በጥይት መጥቶ የጣለው ኖሮም ሄዶም ያልናፈቀን ጃን የናቅነውን ገዳይ አድርገን የሾምነው እዚህ ነው። በስባሳ ባንዳ ብለን ጆሮ ግንዱን በጥይት የመታነው ሸገኔ ወድቆ በደም ተነክሮ ያጓራው እዚህ ነው። በጣር የሚላወሱ እጆቹ ወልዶ የከበደበትን እፍኝ የመንገድ አፈር አቅፈው ነበር። ሞተ ዘኢመውት ሰላማዊ ለመምሰል ብዬ ቀብሩ ሂጄ ሴት ልጆቹ እንዴት ተንሰቅስቀው ሲያለቅሱ አየው። 3 ወሮች ሳይፈጸሙ የሚበሉት አጥተው ወደ ከተማ መሃል አልተሰደዱም። ከርሞ የሸረሞጡ እግሮቻቸው መሃል የተደበረ ሙርጤን አላዝናናሁም። ሙና አስቀያሚ እንዳባቷ፣ ዋኖስ የምታምር ነበረች እንደ እናቷ። እናታቸውን ልጅ በመሆናችን ብንስታት ጌታቸው ጅቦ ወልደ ጅቦ የት ጠፋህ? ታሳስ ምሽት በባንዳ ጦር ስጠቀጠቅ የዋኖስን አባት ጠብቀ የመታበትን ባሩድ የት ደበከው? አንጀታችን ተቆርጦ ግን አልተቆረጠም ብለን የካድ ነው እዚች መንገድ ላይ ነው። በቀበሌ ተንጋግቼ ሳራ ፊት ሁና ወደ ኮረብታው ተነርተን ዛፍ ትከሉ ስንባል እኔ በእልህ 7 ችግኞች ዘግዝቄ ተከልኩ። እሷ የቆፈረችው ጥቁር አፈር ውስጥ ጓዴ ገብረ ወልድ 23 ዘግዝቆ ተከለ። ጅል ካድሬዎቻችን በጎሪጥ እያየን አንገዛም ብለን በሳቅ ሞትን። ከእስር ስለቀቅ ተደብቄ ከለመድኩበት ወጥቼ አደባባይን በሲጋራ ጢስ የተቀናቀንኩት እዚህ ነው። የኮረብታችን ችግኞች አልፋፉም፣ ዛፎች አልበቀሉም። ትንባሆዬን እየተረኮስኩ በኩርፊያ የምተላለፋት ሳራ ላይ ሳቅኩ። እዚች ያደግንባት መንገድ ላይ ቂም በቂም ተጨማልቀናል። ሁላችንን ላጠፋ ሞት እዚች ጎዳና ላይ ሰግደናል። የበጋ አቧራ የለበሰው አስፋልቱ ውስጥ ልክ እኛን የመሰለ የመኪና ጎማዎች የማይረጉ ሰንበሮች ይሰራሉ። ክረምት በጫማዎቻችንና በሱሪዎቻችን የቱቦ ጥለት ከጭቃ ጋር የቦካ የሰፈሬ ልጆች ደም ተጣብቆን እንደ ንጥር ጀብዱ አዝለነው እንንከራተታለን። ወደ ሌላ ጎዳና እንገባለን እንደ ወንድ ለመሰየም። በተገላቢጦ ጊዜ አይኖቼም ፈጥነው የሸበቱት ከፖለቲካ ኩርፊያ ወደ ደፋር ብልግናም የገባውበት ያችን ባለትዳር ሴት ሳልደበቅ የሳምኩት
ሁለት ያጠጣ ደረቷን በፍቶት ያለብኩት እዚህ ነው የማውቃቸው። ገና ስንወለድ ትንቢታችንን የደረሱ ከዋክብትን አንጋጥጬ አይቼ የሳኩባቸው እዚህ ነው። የማሌዲዎች በጨለማ ጎዳና ላይ ሲገጣጠሙኝ አብረውኝ እንዳላደጉ እነሱም ወገባቸውን እንዳበሱ ሽጉጣቸውን ሊነካኩ እኔም እንዳላየ የሲጋራዬን ቡሽ አስፋልት ላይ ጥዬ አንገቴን ሰብሬ ፍሙን በእግሬ አጠፋው። እነሱን በጆሮዎቼ እያዳመጥኩ ዛሬስ ከማን ጋር ላውራ? ፊቶች ይሸሹኛል። ሁሉም ወንድሙን በጎሪጥ ያያል። ያ መንገድ ከፊሉ ደም ነው። ያም ኮራ፣ ይሄም ኮራ፣ ያችም ኮራች፣ እኔም ኮራው። ኩሩ ለኩሩ ይች መንገድ ኢትዮጵያ የምትባል አገር ውስጥ አለች ብለን ኮራን። በምን መኩራት እንዳለብን መቼና የት ተምረናል። እኔና ሳራ፣ እኔ ስሟን እሷም ስሜን በጨዋታ ያደጉ ስሞቻችንን ደም ቀብተን ሬት ለቅልቀን ያጨለምነው እዚህ ነው። እኛ ነበርን ስንወለድ ስኳር የለበሱ ልቦቻችን ጎርምሰን ስንላላሳቸው ሬት ያፈሰሱት። በልጅነታችን መጥምጠን ጨርሰናቸው ይሆን?